ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين. ከነገ ሰኞ የሚጀምረውን የአያሙል ቢድ 13ኛ 14ኛና 15ኛው ቀናቶችን መጾም አንዘንጋ። የተከበረው የረመዳን ወር ሊገባ የቀሩት ቀናቶች ጥቂት ብቻ ናቸው። አሁን ያለንበት ወር ደግሞ የሻዕባን ወር ላይ ነው። በዚህ በተከበረው ወር ይበልጥ ወደ አላህ መቃረብ ቀናቶቹን በጾም ማሳለፍ የተወደደ የነብዩ ሰለላሁ ዐለይሂ ወሰለም ሱና ነው። امام احمد النا امام النسائي كعسامه بن زيد رضي الله عنه تقصون لذغبوت نبياچن صلى الله عليه وسلم نمسا قارطوا كتاتلو يطومو نبر بانصارو ما يطومو مسكمن الدرس كسامنتو ሁለት قناتن انجي ليلاون ايطومو نبر كوروچ ሁሉ كرمضان وچي ببذات يميطوموت يشعبانن ور نبر انيم يا الله ملكتنيا هوي منغزي ما عفطو مسكمن الدرس يطومالو እንደዚሁ ማይጾሙ እስከምንል ሁለት ቀናት ሲቀሩ ያፈጥራሉ። ሁለቱ ቀናት ጾሙ ውስጥ ካልተጠቃለሉ ነጥለው ይጾማቸዋል አልኳቸው። ያላህ መልእክተኛም ሰለላሁ ዐለይሂ ወሰለም ሁለቱ ቀኖች የትኞቹ ናቸው ሲሉ ጠየቁኝ። ሰኞና ሐሙስ አልኳቸው። ያላህ መልእክተኛ ሰለላሁ ዐለይሂ ወሰለም እነዚህ ሁለት ቀናት ስራዎች ሁሉ ወደ አላህ የሚቀርቡባቸው ስለሆኑ እኔ ጾመኛ ሆኜ ስራዬ ወደ አላህ እንዲቀርብ ስለመፈልግ ነው ብለዋል። በሌላ ሐዲስም አይሻ ረዲየላሁ ዐንሃ እንዲህ ሲሉ አስተላልፈዋል። ነብዩ ኮራት ውስጥ በብዛት የሚጾሙት በሻዕባን ወር ነው። ሙሉን ሻዕባን በመጾም ያሳልፉት ነበር። በሌላ ዘገባ ደግሞ የሻዕባን ወር ጥቂት ሲቀር አብዛኞቹን ቀናቶች በጾም ያሳልፉ ነበር የሚል ተወስቷል ቡኻሪና ሙስሊም። በዚህ ወር ጾሞችን አብዝቶ መጾም የተወደደ ከመሆኑም ጋር ከሰኞና ሐሙስ በተጨማሪ ወሩ 3 ቀናቶችን መጾም የተወደደ ተግባር ነው። እነዚህ ቀናቶች አያሙል ቢድ በመባል ይታወቃሉ። አያሙል ቢድ በመባል የሚታወቁት ቀናቶች በእስልምናው አቆጣጠር የወሩ 13ኛ 14ኛና 15ኛ ቀናት ናቸው። በየወሩ 3 ቀናትን በመጾም ከጌታቸው ጠፍ ድርብ የሆነ መልካም ምንዳን የሚከጅሉ ሙስሊም የአላህ ባሪያዎች በብዛት ለጾም የሚያውሉት እነዚህን አያሙል ቢድ ቀናትን ነው ቀናቶችን ነው። ያላህ መልእክተኛ 3ቱን የቢድ ቀናት የሆኑትን 13ኛ 14ኛ እና 15ኛውን እንድንጾም ይነግሩን ነበር ነሳይ ዘግቦታል። እነዚህን ቀናት መጾም በጣም የተወደደ ነብያዊ ሱና ነው። ይሄን መልካም ተግባር መፈጸም የገራልን ወንድምና እህቶች መንዳችን ከባድ ይሆናል። አቢዘር ረዲየላሁ ዐንሁ እንዲላል አላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲሃሉኝ ኮር ውስጥ የተወሰነ ቀናትን ከጾምክ 13ኛውን 14ኛውንና 15ኛውን ቀን ጾም። የዚህ ዓመት የሻዕባን ወር አያሙል ቢድ የሚጀምረው ከነገ ሰኞ ጀምሮ ነው። ሰኞ ማክሰኞና ሮብን አከታትለን መጾም የተወደደ ሱና ነው። አሁን ባለንበት የስጋት ወቅት እጅግ ወደ አላህ መቃረብ የሚያስፈልገን ምህረት የምንለምንበት ዱዓ ሰደቃ እንዲሁም አጠቃላይ መልካም ስራ የተባሉትን ሁሉ በመስራት ወደ አላህ መቃረብ የሚያስፈልገን ወቅት ነው። ዓለማችንና ሀገራችን ላይ መጣብንን በላ አላህ እንዲያነሳልን ምህረቱን እንዲያወርድልን በቻልነው አቅም ሁሉ ወደ እርሱ የምንቀርብባቸው መልካም ስራዎች ማብዛት ይኖርብናል። ከነዚህ መልካም ስራዎች ደግሞ አንዱ ጾም ነው። ከነገ ሰኞ ጀምሮ እስከ ሮብ ድረስ የሻዕባን ወር አያሙል ቢድ ቀናቶች በመሆናቸው ቀናቶቹን በመጾም ይበልጥ ወደ አላህ እንቃረብ። በእነዚህ ቀናቶች ከመጾም በተጨማሪ በሰደቃ በዚክር በዱዓ በእስቲግፋር ይበልጥ ወደ አላህ ልንቃረብ ይገባል። ሌሎች እህቶችና ወንድሞቻችንን እነዚህን ጾሞች ይጾሟቸው ዘንድ
እናስተውሳቸው።